በሰማይ የለም በምድር የለም እኔ ጌታ ስም ለዘላለም ብሩክ ይሁን ሃሌሉያ ሃሌሉያ ክብር ስጡት ክብር ስጡት በትክክል ክብር ለሚገባው ነው ክብር የሚሰጠው ሃሌሉያ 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 ኢየሱስ ስምህ ይባረክ በእውነት በማከላችን አለ ጌታው እንደ ቃልህ ነህ ኦ ሃሌሉያ ኢየሱስ ባንተ ደስ ይለናል ባንተ ደስ ይለናል ሌላ የሚያስደስተን የለም ጌታው የሰላማችን ምንጭ ረፍታችን ምንጭ ጌታው ደስ ይለናል እርግጥ ብለን ተቀምጠናል ጌታው ኦ ሃሌሉያ የሚያቅበዘብዘን ነገር የለም እግዚአብሔር ሆይ ባንተ ደስ ብሎናል እኔ ጌታ ደስታችን ሰላማችን የናዝሬቱ ኢየሱስ ክብር ላንተ ይሁን ምስጋና ሁሉ ላንተ ይሁን ሃሌሉያ ክብር እንሰጣለን ምስጋና እንሰጣለን መንፈስ ቅዱስ ሆይ ሃሌሉያ ስምህ ብሩክ ይሁን ጌታ ይባረክ ጌታ ይባርካችሁ ቁጭ በሉ እግዚአብሔር የተባረከ ይሁን እግዚአብሔርን እጅግ አድርገን እናመሰግናለን አንድ ቦታ ከእግዚአብሔር ቃል ባነብ ደስ ይለኛል መልእክት ርዕስ አይደለም መዝሙር ላይ ነው ያው እንዳታውጡት ቁጥር 1 ላይ 62 ቁጥር 1 ላይ ተስፋ በእግዚአብሔር ላይ ብቻ ነው ይላል ተስፋ በአዲሱ ትርጉም ላይ ነው ተስፋ በእግዚአብሔር ላይ ብቻ ነው ድነትም የሚመጣልኝ ከርሱ ዘንድ ነው አለቴና መድኃኒቴ እርሱ ብቻ ነው መጠጊያዬ እርሱ ነው ከቶም አልናወጥም ሰውንም ምትጣበቁ እስከ መቼ ነው ይህን ዘመመ ግድግዳ የተንጋደደ አጥር ሁላችሁ ገፍታችሁ ልትጥሉት ትሻላችሁ አለቴና መድኃኒቴ እርሱ ብቻ ነው መጠጊያዬም እርሱ ነው ከቶም አልናወጥም ኢየሱስ ክርስቶስ ጌታ ነው ረፍት ያገኘች ነፍስ ናት እንዲምትለው ረፍት የሌለ ነፍስ መቅበዝበዝ ነው ያንን ይሄንን ነው የምትይዘው ያረፈች ነፍስ ግን ዘና ብላ ትኖራለች ክብር ለእግዚአብሔር ይሁን እግዚአብሔርን ስለሰጠን ሰላም ሁሉ ስሙ ይባረክ እንደምን ከረማችሁ ሁሉ ሰላም ነው ጌታ ይባረክ እግዚአብሔር እጅግ አድርገን እናመሰግናለን እስቲ ለመጀመሪያ ጊዜ ወደዚህ የመጣ ሰው ካለ ራሱን ያስተዋውቀን ወደ ጌታ አራት ከመሄዳችን በፊት አላድ ሰው ለመጀመሪያ ወደዚህ መጥቻለሁ የሚል አላይም ጌታ የተባረከ ይሁን እግዚአብሔርን እጅግ አድርገን እናመሰግናለን አጠር ያለች ቃል አካፍልና የጌታ አራት ዛሬ አብረን እንወስታለን በጌታ ፊት የምንሆንበት ጊዜ ነው ክብር ለእግዚአብሔር ይሁን ሁላችን እስቲ አንድ ቦታ ወጥተን እናነባለን ሁለተኛ ጴጥሮስ ምዕራፍ 1 3 እና 4 ቁጥር ነው ምዕራፍ 1 ሁለተኛ ጴጥሮስ ምዕራፍ 1 3 እና 4 ቁጥር ነው አብረን እናነባው መደበኛው ትርጉም አነባዋለሁ ጌታ ይባረክ እንደዚህ ይላል በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለህይወትና ለእውነተኛ መንፈሳዊነት የሚያስፈልገን ሁሉ የመለኮታዊ ኃይል ሰጥቶናል ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ህይወት አምልጣችሁ ከመለኮት ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካይነት እጅግ ታላቅና ክብር የሆነውን ተስፋ ሰጥቶናል ይላል እስቲ ጸልያለን ሰላለማዊና ጻድቅ ይሆንክ ቅዱስ አባታችን እግዚአብሔር ሆይ እጅግ አድርገን እናመሰግናለን በመስቀል ላይ ከሰራኸው ሥራ የተነሳ ከከፈልከው ዋጋ የተነሳ ኃጢአታችን ይቅር ተባለልን ደግሞም እግዚአብሔር ይቅር መባል ሳይሆን የፊታችንን ደግሞ ጌታ መኖሪያ ያዘጋጀህልን የዘላለም ህይወት ሰጠህን ይሄ ብቻ አይደለም እግዚአብሔር ሆይ በሰማያዊ በረከት ሁሉ ጌታ ይባርከን
እግዚአብሔር ሆይ የቀረብን አንዳች ነገር ስለሌለ ጌታ ሆይ የመስቀል ሥራ ትልቅ ሥራ ስለሆነ እግዚአብሔር ሆይ እጅግ አድርገን እናከብርሃለን። ዛሬም በፊትህ ይህን በመስቀል ላይ የሠራኸውን ሥራ የሞትክልንን ሞት ለማሰብ የፈሰሰልንን ደም ለማሰብ እግዚአብሔር ሆይ በገበታ ዙሪያ ተሰብስበናል። ከአንተ ከተቆረስከው የሕይወት እንጀራ ጌታ ሆይ ቆርሰን ሰጥተ በልተናል። ከፈሰሰው ከሕይወት ምንጭ ከሆንከው ከአንተ ከደምህ ጠጥተናል። እዚህ የተነሳ ጌታ ሆይ በሕይወት እንድንኖር በአንድነት እንድንኖር የአንድነት መንፈስ ሰጥተህናል። ጌታ ሆይ በምንም የማንገናኘነውን ጌታ ሆይ አንተ ግን በዚህ በመስቀል ላይ ሥራ ወደ አንድነት አምጥተናልና ክብር ላንተ እንሰጣለን። ጌታ ሆይ በመስቀል ላይ የሰራውን ሥራ ብንቆጥረው የተገኘውን ውጤት ብንቆጥረው ብናሰላው ጌታ እግዚአብሔር ከቁጥር ሁሉ በላይ ነው። እግዚአብሔር ሆይ ግን የገለጥክልንን እግዚአብሔር የነገርከንን ተረድተን መኖር እንድንችል በዛ ደግሞ እረፍት እንድናገኝ በኢየሱስ ክርስቶስ ስም ጸጋ እንድታበዛልን እንጸልያለን። ክብር ላንተ ይሁን፣ ምስጋና ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታን እጅግ አድርገን እናመሰግናለን። እንግዲህ ይሄ ያለንበት ዘመን በእግዚአብሔር ቃል እይታ በምንመለከትበት ሰዓት የመጨረሻውና ሊጠቃለል ያለበት መጨረሻው ጊዜ በደጅ የቆመበት ዘመን እንደሆነ ለሁላችንም ግልጽ ነው። ዘመኑም ይፈጥናል፣ ጥፋቱም ይፈጥናል፣ እግዚአብሔርም ይፈጥናል። ጌታ የተባረከ ይሁን። ስለዚህ እግዚአብሔር ደግሞ እኛም እንድንፈጥን ይፈልጋል፣ ዘመኑን አውቀን ዘመኑን ተረድተን። ስለዚህ እግዚአብሔር በዚህ ደጅ ላይ እንደቆም በቃሉ ይናገረናል፣ ያስተምረናል። ከዚህ ከዘመኑ መጨረሻ የተነሳ ጥፋቱም እየጨመረ አመፃውም እየፈጠነ የመጣበት ጊዜ እንደሆነ ለእኔና ለእናንተ ምንም የተሰወረ ምስጢር አይደለም። ታዲያ ዛሬ የሁሉ ጥያቄ ወይም የኔም ጥያቄ እናንተም ጥያቄ ይህንን በመጨረሻ ደረጃ ላይ ያለውን ዘመን እንዴት ነው መሻገር የሚችለው? እንዴት ነው ማለፍ የሚችለው? ይሄ ዘመን ከባድ ዘመን ነው ይባላል፣ ደግሞም እያየሁት አለው። ግን እንዴት ነው መሻገር የሚችለው ማምለጥ የሚችለው የሚል ጥያቄ እያንዳንዳችን ጥያቄ ሊሆን ይችላል። የዚህ መልስ አጭርና ግልጽ ነው። ይኸውም ክርስቶስ ኢየሱስ በመስቀል ላይ ከሰራው ሥራ የተነሳ ለእኛ የተደረገልን ነገርና የተለቀቀልንን በረከት በሚገባ ማወቅና እነዚህን በረከቶች ደግሞ በተግባር መለማመድ ያስፈልጋል። ጌታ ዘመኑን ዝም ብላችሁ አምልጦ አላለም፣ ወይም በራሳችሁ ጉልበትና በራሳችሁ ማንነት ተወጡት አላለም። ነገር ግን በዚህ ክፉ ዘመን ልናመልጥ የምንችልበትን ይህን ዘመን ልንዋጅ የምንችልበትን እግዚአብሔር ብቃትና ማንነትን በውስጣችን አስቀምጧል። ስለዚህ ጥያቄ ቀለል ያለ ጥያቄ ነው። ከዚህ ዘመን ተዘልለንና ተጠብቀን ለመኖር ጥቂት ነገሮች እናገራለሁ እዚህ ላይ። አንደኛ በመስቀል በክርስቶስ መስቀል ሥራ ከመለኮት ኃይል ተካፋዮች እንድንሆን አድርገናል። ይህን ዘመን ለማለፍ ከመለኮቱ ኃይል ተካፋዮች እንድንሆን ቁጥር 3 ላይ ምን ብሎ ይናገራል? በገዛ ክብሩና በበጎነቱ የጠራንን እርሱም በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን የመለኮት ኃይል ሰጥቶናል ይላል። ይሄንን ኃይለኛ የሆነ ዘመን፣ ይሄንን በሰው ማንነት ሊዘለል የማይቻል ዘመን፣ ሊታለፍ የማይቻል ዘመን ለማለፍ እግዚአብሔር በውስጣችን እግዚአብሔር የመለኮቱን ኃይል ሰጥቶናል ይላል። መለኮት ሲል ምን ማለት ነው? የመለኮት ኃይል ሰጥቶናል ሲል እግዚአብሔር መለኮት ነው፣ መለኮት ኃይል አለው። ግን ምንድነው መለኮት ሲል?
ክርስቶስ በእኛ ውስጥ ስለሚኖር ያ በውስጣችን የሚኖረው የክርስቶስ ኃይል የሚያደርገ ወይም የሚያሻግረን ጉልበት እንዲሰጠን ያደርጋል። መለኮት ሲል እኛ መለኮት ነን ማለት አይደለም። የመለኮቱን ኃይል ሰጥቶናል። እግዚአብሔር መለኮት ነው። የርሱ የሆነውን ኃይል የምናሸንፍበት ክፉን የምንወጣበትን አመጸኛውን የምንሸሽበት የምንታገልበት የምንዋጋበትን እግዚአብሔር በውስጣችን የሱን ኃይል አስቀምጦታል። እግዚአብሔር በውስጣችን ያስቀመጠው ህይወት መለኮታዊ ህይወት እንደመሆኑ መጠን ይህም መለኮታዊ ህይወት መኖር የምንችለው በመለኮታዊ ኃይል ነው። ይሄ መለኮታዊ ኃይል ደግሞ ከኛ የሆነ ሳይሆን ከመለኮት ከሆነው ከእግዚአብሔር የተሰጠን ኃይል ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ትእዛዝ ከሰጣቸው በኋላ መጨረሻ ላይ ምን ይላል? እናንተ ይላቸዋል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አለ። እነዚህ የተማሩ ሰዎች ናቸው። 3 አመት ተኩል ከነሱ ጋር የነበሩ ትዛዝ ተቀብለዋል። ሁሉ ነገር የተሟላላቸው ነበሩ። ግን በራሳቸው ኃይል ይህንን ዓለም ሰንጥቀው ገብተው የመለኮታዊን ፈቃድና ሐሳብ በዓለም ውስጥ ማስገባት ስለማይችሉ እናንተ ይህንን መለኮታዊ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ ካለ በኋላ ይህ መለኮታዊ ኃይል በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ስለዚህ እኔና እናንተ ይህንን ክፉ ዘመን ማለፍ የምንችለው እግዚአብሔር በሰጠን የመለኮት ኃይል ወይም መንፈስ ቅዱስ ጉልበትና ኃይል ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ የተሰጠን ኃይል እንዴት ነው ማለፍ የምንችለው? ማለፍ ይህንም መጠበቅ የምንችለው ወይም ይሄ በውስጣችን የተቀመጠው የመለኮታዊ ኃይል በእኛ ውስጥ አክቲቭ መሆን የሚችለው ወደዚህ ወደ መለኮታዊ ወደ ሆነ ወደ እግዚአብሔር ወደዚህ ወደ መለኮታዊ ኃይል ስንቀርብና ከእርሱ ጋር ያለን የጠበቀና በጣም የተዋሃደ አንድነት ሲኖረን፣ ወገኖች፣ በውስጣችን ያለው የመለኮት ኃይል ይሰራል። ማንም በራሱ ኃይል ይሄንን ዓለም ማሸነፍ አይችልም። የመጣውን ክፋት፣ ያለውን አመጽ፣ ያለውን ይሄ ምናየውን ትርምስምስ ነገር በእግዚአብሔር ኃይል ካልሆነ በስተቀር በሰው ጥበብና እውቀት ማሸነፍ አይችልም። ለዚህ ነው እግዚአብሔር በእኔና በእናንተ ውስጥ ይህንን የመለኮትን ኃይል አፍሶባችኋል ብሎ ሐዋርያ ጴጥሮስ የሚናገረው። ይሄ የሆነው በመስቀል ላይ ከተሰራው ስራ የተነሳ ነው። የመጀመሪያው በመስቀል ላይ ከተሰራው ስራ ካገኘነው ጥቅም አንደኛው ምንድነው ብትሉ የመለኮት ኃይል መሞላታችን ነው። ክብር ለእግዚአብሔር ይሁን። ኧረ አሜን በሉ። አልተሞላችሁም እንዴ? ክብር ለእግዚአብሔር ይሁን። አዎ፣ የእግዚአብሔር መንፈስ ተሰጥቶናል። ጌታ ኢየሱስ ክርስቶስ ምን አለ? እኔ እሄዳለሁ፣ አባቴን ጠይቀዋለሁ፣ መንፈስ ቅዱስ ምን አረጋለሁ አለ እልከዋለሁ አለ። የመንፈስ ቅዱስ ወደ ምድር መምጣት ኢየሱስ ክርስቶስ በመስቀል ላይ ከሰራው ስራ ውጤት ነው። ኧረ አሜን በሉ። እርሱ ሞቶ ባይነሳ ወደ ላይ ባሄድ መንፈስ ቅዱስ ወደ እኛ አይመጣም ነበር፣ መለኮታዊ ኃይል አንቀበልም ነበር። ስለዚህ ሞቱ ካስገኘው ጥቅም አንዱ ምንድን ነው? አጽናኝ የሆነውን ደጋፊ የሆነውን ጉልበት የሆነውን ወገኖች መከታ የሆነውን መሪ የሆነውን አስተማሪ የሆነውን ቅዱሱን መንፈስ እግዚአብሔር ላከው። ክብር ለእግዚአብሔር ይሁን። ይሄ ትልቅ ነገር ነው። አዎ፣ ምን ተሰራ መስቀል ላይ? ኃጢአታችን ብቻ አይደለም የተደመሰሰው፣ እግዚአብሔር ኃጢአታችንን ደመሰሰው። ትልቁ ነገር እሱ ነው። መደምሰስ ብቻ አይደለም ወገኖቼ፣ ከእግዚአብሔር ጋር ምን አደረገን? አስታረቀን። ያጣነውን ስፍራ በዚህ በመስቀል ላይ በተሰራው ስራ ያጣነውን ስፍራ እግዚአብሔር በፈቃዱና በሀሳቡ በቸርነትና በምሕረቱ ሰጠን። ክብር ለእግዚአብሔር ይሁን። ሁለተኛው ሌላ በመስቀል ላይ በተሰራው ስራ የተካፈልነው የመለኮት ተስፋ ነው። እስቲ አጠገባችሁ ያለውን ተናገሩ። የመለኮት ተስፋ አለኝ በሉት። እስቲ በሉ በትክክል። አዎ፣ ተስፋ ትልቅ ነገር ነው። ተስፋ ጠዋት ተነስተን እንኳን ዛሬ እንኖራለን ብለን ተስፋ አለ አይደለም እንዴ? ተስፋ ትልቅ ነገር ነው። እንኳን ሰው ለሰው ተስፋ ሰጥተው ሰው ትንሽ እፎይታ ያገኛል። ግን እኛ ያለን የሰው ተስፋ አይደለም፣ ያለን የመለኮት ተስፋ ነው። ዘላለማዊ የሆነ ተስፋ
የተሰጠው ተስፋ የማይሻር እውነተኛና እርግጠኛ የሆነ ተስፋ የሆነ መልኮታዊ ተስፋ እግዚአብሔር ሰጥቶናል። ስለዚህ እንዲላል ቁጥር 4 ላይ በእነዚህ ነገሮች አማካኝነት እጅግ ታላቅ ክብር የሆነው ተስፋን ሰጥቶናል ይላል። እጅግ ምን የሆነውን ታላቅና ሌላ ምንድነው ክብር የሆነውን ተስፋ ክርስቶስ በመስቀል ላይ ከሰራው ሥራ ከክብሩና ከበጎነቱ የተነሳ የከበረና ውድ የሆነ መለኮታዊ ተስፋ እግዚአብሔር ሰጥቶናል። እስቲ ተስፋ ያለኝ ይበሉ። ዳረ ተስፋ ያለኝ ይበሉ። ዛሬ ጥያቄ ልጠይቅ። እነዚህ ተስፋዎች ምንድናቸው? እነዚህ ተስፋዎች ምንድናቸው? እነ መልኮታዊ ተስፋ አትላለ ምንድናቸው? ጥቂቶች እናያለ። አንደኛ ያዲስ ልደት ተስፋ። ያዲስ ልደት ተስፋ። አንደኛ ጴጥሮስ ምዕራፍ 1 3 ላይ እንዲህ ይላል አውራ ጴጥሮስ የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። እርሱ ከታላቅ ምረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት ቀጥላል እንደገና ወለደ። አይገርማችሁ? ለሕያው ተስፋ በሚሆን አዲስ ልደት በኢየሱስ ክርስቶስ እንደገና ወለደ። የአዲስ ልደት ተስፋ አለን። አዲስ ሰዎች ሆነናል። ክርስቶስ ኢየሱስ በመስቀል ላይ ከመወት ሰዋቱ የተነሳ አዲስ ሰዎች ሆነናል። ማንም የነና የናንተን አይዴንቲቲ የሚቀይር መንፈሳዊ አይዴንቲቲ የሚቀይር ማንንም አልነበረም። የነና የናንተ መልካም ስራ፣ የነና የናንተ መልካም አስተሳሰብ፣ የናንተ መልካም ጥረት መቀየር የማይችለውን እግዚአብሔር ግን አንድያ ልጁን በመስቀል ላይ ሰውቶ እንደገና እንድንወለድ እግዚአብሔር ይህንን ታላቅ ተስፋ ሰጠን። ክብር ለእግዚአብሔር ይሁን። ሌላው ክርስቶስ በመስቀል ላይ ከሰራው ሥራ የተነሳ ያገኘነው ተስፋ በእግዚአብሔር ኃይል የመጠበቅ ተስፋ ነው። ከተስፋዎቹ መካከል በእግዚአብሔር ኃይል የመጠበቅ ተስፋ። እንግዲህ መጠበቅ ብለን ስንል ሊያጠቃ የሚኖር ነገር አለ ማለት ነው። ሊጎዳ የሚኖር ነገር አለ ማለት ነው። አንድ ነገር መጠበቅ የሚችለው ከሚያጠፋው አደገኛ ነገር ነው። የመጠበቅ እግዚአብሔር የመጠበቅን ተስፋ ለነና ለናንተ ሰጥቶናል። ለዚህ ነው አንደኛ ጴጥሮስ ምዕራፍ 1 5 በመስቀል ላይ ሰሩትን የተሰጠን ተስፋዎች ነው። እናንተም በመጨረሻው ዘመን ሊገለጥ የተዘጋጀውን ድነት እስኪመጣ ድረስ በእምነት አማካይነት በእግዚአብሔር ኃይል ተጠብቃችኋል። በመጨረሻው ዘመን ሊገለጥ ያለውን ተስፋ ሊገለጥ ያለው ተስፋ ማን ነው? አረ በደንብ ንገሩኝ። አረ ባካችሁ ጩሁና ንገሩኝ። እስቲ እንደሚጠብቅ ሰው ንገሩኝ። በመጨረሻ ሊገለጥና ልናየው እግዚአብሔር የሰጠን ተስፋ ልንናፍቀው የሚገባና እየናፈቅን ያለነው ተስፋ ብርና ወርቅ አይደለም። ሌላ ነገር አይደለም። ከሰማይ በክብር የሚገለጠው በግርማ የሚገለጠው በጻድቃንና በኃጢአት ላይ ሊፈርድ የሚመጣውን ቅዱሳንን ምርጦችን ሊወስድ የሚመጣውን ኢየሱስ ክርስቶስ ያ መገለጥ ለእኛ ትልቅ ተስፋ ነው። ይሄንን ተስፋ ስንጠባበቅ ግን እኔና እናንተ በዚህ አመፀኛና ተንኮለኛ መሰሪ ዓለም ውስጥ ነው የምንኖረው። በዚህ በጥበቃው ወቅት ግን እንዳንጎዳ ጸንተን ቆመን የሚመጣውን ተስፋ እንድንጠብቅ የሚጠብቀን መለኮታዊ
የጥበቃ ኃይል ለኔና ለናንተ ተሰጥቶናል። ኢየሱስ ክርስቶስ ክብር ለርሱ ይሁን። ወገኖቼ ከዚህ ከጥበቃ የተነሳ ነው ዛሬም በማንነታችን እንኳን እግዚአብሔር ሳይመለከት ዛሬ እየጠበቀን ያለው። ክብር ለእግዚአብሔር ይሁን። እስቲ የተጠበቅኩት በእግዚአብሔር ነው በሉ። በራሳችሁ ከተጠበቁ አትበሉ፣ በእግዚአብሔር ነው የተጠበቅኩት በሉ። ስለዚህ ያ ሊገለጥ ያለው ወይም የተዘጋጀው ድነት እስኪመጣ ድረስ ድነት ያመጨረሻው ሙሉ ድነታችን እስክናገኝ ድረስ በእምነት አማካይነት በእግዚአብሔር ኃይል ተጠብቃችኋል። ስለዚህ ክርስቶስ ዳግም እስኪመጣ ድረስ የምንጠበቀው በመስቀል ላይ ክርስቶስ በሰራው ሥራ በተገኘው የመጠበቅ ተስፋ ነው። ክብር ለእግዚአብሔር ይሁን። ሌላው የእግዚአብሔር የማስቻል ኃይል ተስፋ ነው። ሁለተኛ ጴጥሮስ 1:3 ላይ እንዲህ ይላል፣ በገዛ ክብሩና በበገነቱ የጠራን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገን ሁሉ የመለኮት ኃይል ሰጥቶናል። የሚያስፈልገንን ሁሉ ልናደርግ የሚያስችለን እግዚአብሔር እንድናደርግ የሚፈቅደው ወይም የሚፈልገውን ልናደርግ የሚያስችለንን ጸጋ የሚያስችለንን ጉልበት መለኮታዊ ጉልበት እግዚአብሔር በእኔና በእናንተ ውስጥ አስቀምጧል። ክብር ለእግዚአብሔር ይሁን። የሚያገለግል ቢኖር እግዚአብሔር በሚሰጠኝ ኃይል አገለግላለሁ ይበል። የሚናገርም ቢኖር እንደ እግዚአብሔር ቃል ይናገር ይላል። ስለዚህ በእውነት የምናገለግል ከሆነ የምናገለግለው የሆነው እግዚአብሔር በሚሰጠው ኃይል ብቻ ነው። ክብር ለርሱ ይሁን። ስለዚህ እግዚአብሔር የሚያስችል ጸጋ ይሰጣል። ብዙ ጊዜ ነው በህይወት የተለማመጀዋል አልችልም በሚለው ነገር ውስጥ አሁንም አልችልም አሁንም የሚችልበት አቅም የለኝም። የሚያስችል ግን እግዚአብሔር እንደሆነ በህይወቴ ውስጥ ሁሉ ጊዜ አየዋለሁ። የማደገውን እንዳደርግ የሚያደርግ የእግዚአብሔር ጸጋ እንደሆነ ከናንተ የበለጠ ማንነቴን የማውቅ ነኝ ስለሆንኩ ለዚህ ምስክር እኔው ነኝ። እግዚአብሔር የማንችለው እንድንችል የሚያስችል መለኮታዊ ጸጋ ሰጥቶናል በመስቀል ላይ ክርስቶስ ኢየሱስ በከፈለው ዋጋ። ስለዚህ ጌታ እንዳለው ያለኔ ምንም ልታደርጉ አትችሉም። በተለይ እግዚአብሔር የሆነውን ነገር በተመለከተ እውነት ነው። የእግዚአብሔር ያልሆነውን ነገር ያለ ክርስቶስ ማድረግ ይቻላል። እሱን ሥራ ደግሞ ሰይጣን ምን ይላል? ያለኔ እሱን ልታደርጉ አትችሉም ይላል። ተንኮልን ያለኔ ማድረግ አትችሉም የሚለው ሰይጣን ነው። አመጽን ያለኔ ማድረግ ኢየሱስ ክርስቶስን የእግዚአብሔር የሆነውን መለኮታዊ ባሕርይውን እንድናደርግ የሚያስችለንን ጉልበት የሚሰጠን እሱ ነው። ስለኔ ስለዚህ ያለኔ ምንም ልታደርጉ አትችሉም። ለዚህ ነው ጌታ ምን አለ? ዮሐንስ 15:5 ላይ ምን ይላል? እኔ የወይን ግንድ ነኝ አለ፣ እናንተ ቅርንጫፎች ናችሁ። ያለኔም ልታደርጉት አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ያለኔ ምንም ልታደርጉ አትችሉም። ወገኖቼ የእግዚአብሔርን ሐሳብና ፈቃድ እንድንፈጽም እግዚአብሔር በመስቀል ላይ ልጁን ልኮ በመስቀል ላይ በከፈለው ክርስቶስ ኢየሱስ ዋጋ የእግዚአብሔርን ሐሳብ ተረድተን እንድናደርግ እግዚአብሔር ይህን ብቃት በእኔና በእናንተ ውስጥ አስቀምጧል። ክብር ለእግዚአብሔር ይሁን። ሌላ በመስቀል ላይ የሰጠን ተስፋ የዘላለም ሕይወት ተስፋ ነው። እግዚአብሔር መቼም ይሄን መገለጥ ይስጠን። እውነን ልንገራችሁ፣ የዘላለም ሕይወት ትርጉሙ የዘላለም ሕይወት ምንነቱ ሲገባን እቺ ምድር ለኔና ለናንተ ቆሻሻ ናት። ቲቶ እንዲህ ይላል 3 ሐዋርያ ጳውሎስ ቲቶ 3:6-7 ላይ
ያዳነን ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ይህም መንፈስ እግዚአብሔር ባዳኛችን በክርስቶስ በኢየሱስ ክርስቶስ በኩል በእኛ ላይ አተረፈው አፈሰሰው። ይሄውም በጸጋው ኦኬ አትረፉፋፍ ይሄውም በጸጋው ጸድቀን የዘላለምን ህይወት ተስፋ ይዘን ወራሾች እንድንሆን ነው። የዘላለም ህይወት ተስፋ። አንድ ጥያቄ ልጠይቃችሁ። እንዱ በራሳችን ጉዳይ እንምጣና አንድ ቀን ቪዛ የሚያገኝ ሰው በደንብ ስሙ። ለላየ 6 ቀን 6 ወር ቪዛ የሚያገኝ ሰው ለአመት ቪዛ የሚሰጠው ሰው ወን በፍርሽ ተምባለ እሱ የሚሰጠው ሰው እና ዜግነት የሚሰጠው ሰው ተስፋቸው እኩል ነው? እና ንገሩኝ እንጂ ምን ነው አንድ ቀን ቪዛ ተሰጣችሁ በዛ ትረጉ ነበር? 6 ወርም ተሰጣችሁ ትረጉ ነበር? እኩል አይደለም። አረጋግጦ እንደ አሁን እንደ መንፈሳዊ እንደ ወነተኞች እንደናገር ማለት እንደዚሁ አረጋግቶን በደንብ አድርጎ የሚያኖረን እንደ ሰው የዚህ ሀገር ዜግነት ሲኖረን ተስፋው ምንድን ነው? እስከ መጨረሻ እዚህ ትኖራላችሁ። ምንም ብትሆን ከዚህ አትወጣም። ስለዚህ ረጋ ብላችሁ ትኖራላችሁ። ስለዚህ ትረጋጋላችሁ። ይሄ በምድራዊ ነገር ነው። ለኔና ለናንተ ግን የተሰጠን ተስፋ የዘላለም ህይወት ተስፋ ነው። ከዚህ ምድር ላይ በ10 አመት በ2 አመት ምናልባት ከሰዓት በኋላ ምናልባት ከአንድ ሰዓት በኋላ ልንሰናበት እንችላለን። ከተዘረጋንበት 20 አመት 30 አመት ፕላን ካወጣንበት ምድር ላይ ልንጠቀለል እንችላለን። የአምስት ደቂቃ ጋራንቲ የለንም። ማንም ህይወቱን በእጁ ጨብጦ ያዘ የለም። እግዚአብሔር በወስኮሰነው ዘመን ኖራለን፣ ከዛ እንሰበሰባለን። ይሄ ስጋት ያለው ምድር ነው። ስጋት ያለው ህይወት ነው። ግን በመስቀል ላይ በተሰራው ስራ የተሰጠን ተስፋ የመኖር ተስፋ የርስቱ ተስፋ የዘላለም ተስፋ ነው። ክብር ለእግዚአብሔር ይሁን። በክርስቶስ መሆናችን በመስቀል ላይ በተሰራው ስራ ማመናችን ይህን ጌታ በህይወታችን ጋብዘን ጌታና ማኝ አዳኝ ጌታችን አድርገን አምነን መቀበላችን ለሌላ ትርፍ ብቻ አይደለም። ዋናው ትርፉ የዘላለም ህይወት ማግኘታችን ነው። ክብር ለእግዚአብሔር ይሁን። ይሄ የቀለለበት ሰው ካለ ከዚህ ሰው በቀር ምስኪን ማን ነው? ደሃ ማን ነው? የወደቀ ማን ነው? የዘላለም ህይወት ከቀለለባችሁ ወገኖቼ፣ ይሄ ዘላለም ህይወት ህይወታችሁን ካላረካ፣ ይሄ ዘላለማዊ ህይወት የሚመጣው ህይወት ተስፋችሁ ሆኖ ሌላውን እንደ ከንቱ የሚያስቆጥራችሁ ከሆነ ዞር ብለን ልናስብ ያስፈልጋል። ዛሬ የምንሮጥለት ነገር፣ ዛሬ የምንገበገብለት ነገር፣ ዛሬ ደም እስከ ማፍሰስ ለመድረስ የምንሞክርልን ነገር ለዚህ ለዘላለማዊ ህይወት ተስፋ ለመጠበቅ ዋጋ ለመክፈል ይሆን ወይስ ይችል 5 ደቂቃ ጋራንቲ የሌላትን ዓለም ለመኖር የምናደርገው ጥረት ይሆን? ወገኖቼ እግዚአብሔር ለኔና ለናንተ የሰጠው የ10 ዓመት የ20 የሚሊዮን የትሪሊዮን ዓመት ጋራንቲ አይደለም። የዘላለም ተስፋ ነው። የዘላለም ርስት ነው። አገሬ በሰማይ ነው። መላእክት ይጠሩኛል
በሰማይ በር ከፍተው እንግዲህ ይህ ዓለም ፍጹም ቤት አይደለም ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ እኔን የሚያጽናናኝ መላእክት ይጠሩኛል ከሰማይ በር ከፍተው እንግዲህ ይህ ዓለም ፍጹም ቤት አይደለም ቤት አይደለም ይፈርሳል የዘላለም ተስፋ ግን አለ የሞተልን ለዘላለማዊ ተስፋ ነው ስለዚህ መስቀል ላይ የተከፈለልን ዋጋ የዘላለም ተስፋ ያለው ነው ለዚህ ነው ጴጥሮስ ስለምድር ድንኳን ነው አለ ሐዋርያ ጳውሎስ ድንኳን ነው አለ መጨረሻ ላይ ሊሰናበት ሲል እንዲህ አለ እኛ ግን ጽድቅ የሚኖርበትን እባካችሁ ጽድቅ የሚኖርበትን በሉ እዚህ ምድር ላይ ጽድቅ የለም ጽድቅ ጎሏል እውነት ጎሏል እስቲ እነዚህ ልጆች እባካችሁ ያዟቸው አገልጋዮች ያዙ እንግዶች ስለሆነ የመጡ ሰዎች ቤተሰቦች አገልጋዮች ያዙ ሂድ የእኔ ቆንጆ ሂድ እዛ ሂድ ጎበዝ አቴንሽን እንትን አትበሉ ጥሩ አይደል ልጆች ያዙ እባካችሁ በተለይ አምልኮ ላይ እግዚአብሔር ነገር ትንሽ እንትን ያደርጋል እቺ ምድር ጽድቅ የጎደለባት ናት እውነት የተጎደለባት ነው የጎዳ የሚካስባት ነው አይገርማችሁ የበደለ የሚካስባት ምድር ናት እውነትና ጽድቅ የጠፋባት ምድር ናት እውነተኞች የተገፉበት የበደሉ ተበድለው መስለው የሚካሱበት ምድር ነው ጴጥሮስ ይሄንን አየ ስለዚህ አለ እኛ ግን ጽድቅ የሚኖርበትን እረ ኢየሱስ ጌታ ነው ጽድቅ የሚኖርበትን በዛ ማስመሰል የሌለበትን እውነት ያለበትን ጻድቁ ፈራጅ ቁጭ ብሎ ጽድቅን ብቻ የሚያይበትን ምክንያቱም ያለ ጽድቅ እዛ አይገባም ጽድቅ በስተቀር እዛ የለም ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድር በተስፋ ቃሉ መሰረት እንጠባበቃለን ኢየሱስ ጌታ ነው የምናፍቀው ምድር ነው ጽድቅ የሚኖርበትን ጽድቅ ከሌለበት ምድር የምንሄድበትን ለዘላለም ከኢየሱስ ክርስቶስ ጋር የምንኖርበትን ይሄ ተስፋ አለን ወገኖቼ ጽድቅ የተጓደለባችሁ ሰዎች አላችሁ እውነት የተጣመመባችሁ ሰዎች አላችሁ ውሸት እንደ እውነት የተገለበጠበት ሰዎች አላችሁ አይዟችሁ ጽድቅ ያለበት ምድር አለ እውነት ያለበት ምድር አለ እዛ አስመሳይ የማይገባበት ምድር አለ ያን ምድር እንጠብቃለን ኢየሱስ መስቀል ላይ በከፈለው ዋጋ ያንን ለመስራት ሄዷል ያ ምድር ደግሞ አልቋል ኢየሱስ ይመጣል ይወስተናል ክብር ለእግዚአብሔር ይሁን ተስፋችን ይሄ ነው መስቀል ላይ ከተሰራው ስራ ነው ሌላው ሶስተኛ መስቀል ላይ ከተሰራው ስራ ጌታ ኢየሱስ በመስቀል ላይ ከሰራው ስራ የተነሳ ከመለኮት ባህሪው ቅድም ከምኑ ነው የተካፈልነው ከኃይሉ ነው የተካፈልነው ከመለኮት ኃይል ተካፈልን ብለናል እንዴ አሁን ደግሞ ከመለኮታዊ ባህሪ ተካፋዮች ሆነናል ደስ አይልም ተጠንቀቁ ባህሪ ስል እግዚአብሔርን ሆን ይያልኩ አይደለም እግዚአብሔርን የመሆን ማንነትም ብቃትም የለንም የመለኮታዊ ባህሪ ተካፋዮች ሆነናል ለዚህ ነው መጽሐፍ ቅዱስ ሲናገር ሁለተኛ ጴጥሮስ ምዕራፍ 4 መጨረሻው ላይ ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮት ባህሪ ተካፋዮች
እንድትሆኑ ይላል። ከክፉ ምኞት አምልጣችሁ በዚህ ዓለም ካለው ምግባረ ብልሹ ህይወት አምልጣችሁ መለኮታዊ ባህሪ ምግባረ ብልሹ ህይወት አለ። መለኮታዊ ባህሪ ደግሞ ከዚህ ምግባረ ብልሹ ህይወት የተቃረነ ነው። ምንድነው ይሄ መለኮታዊ ባህሪ? የእግዚአብሔር መለኮታዊ ባህሪ ተካፋይ ሲል መፍጠርና ማድረግ ሁሉም መቻል እነዚህ አይደሉም። የእግዚአብሔር መለኮታዊ ባህሪ ፍቅር ነው አንዱ። አረ ኢየሱስ ጌታ ነው። ይሄንን ከሰይጣን አናገኘው። አንድ ባለፈው አንድ ሰው ሲናገር ምን አለ? አንዳንድ ጊዜ እንገጻለን አለ። ፍቅርን የዋጥ ሰይጣን በኢየሱስም ትፋ ይላሉ አሉ። እንዴት ይውጣል ፍቅር ሰይጣን? የሚተፋው ጥላቻን ነው። ፍቅር መዋጥ አይችልም። ምክንያቱም ፍቅርን የሚያስተናግድ ባህሪ የለውም። አንዳንዴ በዚህ የጠፋ ፍቅርን የወሰድክ ሰይጣን ፍቅርን አይወስድም። ፍቅር ባለበትም አይደርስም። ፍቅርን ብናጠፋውና ብንውጥ እኛ ነን። አያችሁ፣ የሰጠንን ባህሪ ስንለውጠው ነው። ስለዚህ እግዚአብሔር ከምንም የማናገኘውን ባህሪውን ፍቅር የሆነውን ባህሪ እግዚአብሔር ባህሪውን በእኛ ውስጥ አፍስሷል። እስቲ ጌታን ስትቀበሉ በፍቅር ልባችሁ ያልተነካ ሰዎች አላችሁ? ሰውን በመውደድ የመጀመሪያ የኔ ህይወት ጌታን ሲያገኝ የመጀመሪያ በውስጤ የፈሰሰው በመንገድ ላይ የማገኛቸውን ሰዎች እያየሁ ማልቀስ ነው። መውደድ ጀመርኩኝ። ያገኘሁትን እንደ ብድ ማቀፍ ጀመርኩኝ። እንጃ ይሄ ዘመን ትንሽ አላቅም። ጌታ የተቀበሉ እንዲህ ሲያደርጉ ብዙ አላዩ። እንኳን የተቀበ የቆየንም ትንሽ ችግር አለ። የበደልኳቸውን ያሳዘንኳቸው እግራቸው ላይ ወድቄ ደንግጠው ምኖን ክስኪልም ድረስ እግራቸው ላይ ወድቄ ወዳቸዋለሁ ነበር። ምክንያቱም የኔ ባህሪ አልነበረም። የኔ ባህሪ ክፉ ነበረ። የሚጠላ ነበረ። አመፀኛ ነበረ። የሚንቅ ነበረ። ነገር ግን ያ የእግዚአብሔር የፍቅሩ ባህሪ በውስጤ ሲፈስ ሰዎችን የመውደድ ባህሪ በውስጤ ፈሰሰ። እግዚአብሔር ይጠብቅልን ወገኖቼ። ይሄ ባህሪ ከህይወታችን ሲቀዘቅዝ አደገኛ ነው። የኤፌሶን ቤተ ክርስቲያን የተነቀፈችው በአገልግሎቱ አይደለም፣ ጸጋን በመጠቀመው አይደለም፣ ወይም ባለመጠቀመው አይደለም። የምወቅስሽ አንድ ነገር አለኝ። የቀደመውን ፍቅርሽን ምን አድርገሻል? ትተሻል። እኔ ሰዎች ጌታን ሲቀበሉ ሞቅ ሞቅ ሲላቸው ደስ ይለኝ። የምመክራቸው አንድ ነገር ነው። እግዚአብሔር ይህን ሰዓት ያበርታላችሁ ላለሁ፣ አሁንም ያፍስስላችሁ። አንዳንዶች ወይ ልጅ እኮ ነው ገና ወይ ፎቆ ተባክ ይቀዘቅዛላሉ። አንዳንዶች ወጥተው የወረዱ ሰዎች ያ እሳት ይቀጣጠል። ኢየሱስ ጌታ ነው አይደለም። 20 አመት 30 አመት በተቀመጠ አሜን በሉ እንኳን ለመባል ከባድ ችግር ነው የሚመጣው። አሁን ይሄ ፍቅር በውስጣችን ይንደድ። እውነቴ ነው። ለእግዚአብሔር ያለን ፍቅር፣ ለሰዎች ያለን ፍቅር፣ ለወገኖች ያለን ፍቅር ጌታ በስብከታችሁ እኔ የኔ መሆናችሁን ታውቃላችሁ አላለም። ታምር በማድረጋችሁም አላለም። በፓስተርነታችሁም አላለም። ነገር ግን የኔ መሆናችሁ የሚታወቀው በምናችሁ ነው? በፍቅራችሁ ነው። ምክንያቱም ዲኤንኤ በውስጣችን አለ። የኢየሱስ ክርስቶስ የፍቅር ማንነት በውስጣችን አለ። ስለዚህ ይሄ ፍቅር ፈሶልናል። ይሄን ክፉ ዘመን ልናልፍ የምንችለው በመስቀል ላይ በተሰጠን በዚህ በፍቅር ባህሪ ነው። ሰዎችን በመውደድ ሌላው ትህትና ነው። የክርስቶስ ባህሪ የዋህነት ነው።
ብልጣብልጦች እግዚአብሔር መንግስት አይወርሱ። እግዚአብሔርን ኃይል አይ ክብራይ ማጡ ወንድሞችና ባለፈው ተናግረዋለሁ። ብልጣብልጦ ነው። በጣም ብልጣብልጥ በጣም ደግሞ ወንድማማቾች ናቸው። ሸውደው ነው የመጡት። እነዛን አስሩን ተደብቆ መጡን። ጌታ በቀኝህ አንዳችን በግራችን አንዳችን እንቀመጣለን። ጌታ ያደረገው አንድ ነገር ነው ያስተንቀኛል። ህፃን ልጅ አነሳ ይላል። የዋህ ልጅ፣ ትሁት ልጅ፣ ብልጣብልጥ ያልሆነ ልጅ፣ የሚሉትን የሚሰማ ልጅ፣ በየዋህነት የሚቀበል ልጅ፣ አመፅና ተንኮል በልቡ ያልተጻፈ ልጅ አነሳ። እንደዚህ ልጅ ያልሆነ የእግዚአብሔር መንግስት አይወርስም። That's a principle. ላይ ብንወጣ እንፈርጣለን። ምን እግዚአብሔር ከፕሪንሲፕሉ ወደ ላይ ወደ ታች አይልም። የሱ ባህሪ ይሄ ነው። ቀላል ነበር። በሰማይ ላይ ቁጭ ብሎ እኔና እናንተን መሳብ ይችል ነበረ። ምን አስወረደው? ምን ኃጢአተኛው ሰፈር ወሰደው? እስኪ ሰድቡት ድረስ የኃጢአተኞች ወዳጅ እስኪሉ ድረስ ምን ወሰደው? ዝቅ ማለት ምን አሰኘው? ዛላይ ቁጭ ብሎ እኔ ነኝ ማለት ይችል ነበር። ትህትናን ሊያስተምረን ወዶ እግር አጠበ ባሪያውን ወዶ ራሱን አዋርዶ ትህትናን ሊያስተምረን ወዶ እግር አጠበ ባሪያውን ወዶ ራሱን አዋርዶ ራሱን አዋርዶ መስቀል ላይ ተሰቀለ። ያንን የሱን ባህሪ የኛ እንዳደርግ ይሄን ክፉ ዘመን ምናመልጠው በዚህ ብቻ ነው። በጮለነት ዓለም ትበልጠናለች። በብልጥነት ዓለም ትበልጠናለች። በታክቲክነት ዓለም ትበልጠናለች። ዓለምን የምንበልጠው ግን እኔና እናንተ በፍቅርና በየዋህነት በቸርነታችን ነው። ክብር ለእግዚአብሔር ይሁን። ወገኖች የማሸነፍ እንፈልጋለን፣ ማምለጥ እንፈልጋለን፣ የሚመጣውን ተስፋ በክብር ማየት እንፈልጋለን። ደስ ይለኛል እግዚአብሔር እንደ ሰው አለመሆኑ። ደስ ይለኛል እግዚአብሔር እንደ ሰው አለማየቱ። እግዚአብሔር በእኔና በእናንተ አይምሮ አይገመትም። አናመጣውም ወደ ፈቃዳችን። ወደ ፈቃዱ ነው መሄድ ያለብን። የጌታስ ቃል ማሸነፍ እንፈልጋለን። ወገኖች ጫፍ ላይ ነው የቆምነው። ተረት አይደለም። ጫፍ ላይ ነው የቆምነው። የመጨረሻዋ ቁጥር ልትጠራ ነው ያለነው። ተዝናንተን ይሆን? እንደ ልብ እንኖር ይሆን? እንደ ፈለግ እንናገር ይሆን? እንደ ፈለግ እናደርግ ይሆን? ችግሩ ምንድነው? ቁጥሩ የመጨረሻው ከተጠራ በኋላ ላቻሽ ብለን መመለስ አንችልም። ስለዚህ መስቀል ላይ ተሰራልን ዋጋ ዝም ብሎ አይደለም። ድል አስገኝቶልናል። በረከት አስገኝቶልናል። የሱ የህይወቱ ተካፋዮች አድርጎናል። የመጠበቁ ኃላፊነት ግን የኛ ነው። የተሰጠንን የመንከባከብ የመኖሩ ኃላፊነት የኛ ነው። አንድ ጊዜ ተናግሬ ያለው አሜሪካ ሲሄድ መጀመሪያ ጊዜ 2002 ላይ ኤርፖርት ደረስኩ። ናይጄሪያዎች ተሰብስበዋል። ኦፊሰሮቹ ቁጭ ብለዋል እንትኑ ላይ የሚያስገቡ
ናይጄሪያዎች ከፊት ተሰልፈዋል ሰበሰቧቸውና የሚቀጥለው አውሮፕላን ተመለሳችሁ ወደ ሀገራችሁ ትሄዳላችሁ አሉ። አሁን እኔ ተራ ነው፣ አብሬ ነው ሰጠው ፓስፖርቴን እና ብላው ፓስ ላይ ስራ የሚል ነገር አለ ፓስተር ይላል። አሁን በቃ እኔም ምርጫ የለም፣ ቪዛ አለኝ ማለት እዛ ገባህ ማለት አይደለም። ኦፊሰሩ ነው የሚወስነው። ተመለስ ካለ ፕሬዚዳንቱ ማስመለስ አይችልም፣ ወደ አገር ግባ ማለት አይቻልም። በመጣህበት አውሮፕላን ምት ደስ ካላለሁ ኃላፊነቱን ለምድር የተወሰደው እሱ ነው። ስለዚህ ተመለስ ሲል እኔንም አሁን ይመልሰኛል ብዬ ስገባ ገለጠና ፓስተር የሚላይ መጀመሪያ የተሞላ የሚሞላውን ነገር አልሞላሁም። የታለ ሞላሁ አለኝ ተቆጥቶ። አይ እዛ ጋር ስላለ ፎርም ሞላለሁ አልኩት። አውሮፕላን ውስጥ መሙላት ነበረብህ። ማን ነው የሚቀበል ሊል ተመለስ ሊል ካለ በኋላ ገለጥ ሲያደርግ ፓስተር የሚለውን አየ። ዋው ዌልካም ፓስተር ግባ አለ። መሙላት አያስፈልግም፣ መንግስተ ሰማያት እንዳ አይደለም። ዌልካም ግባ አለኝ። ችግር የለውም፣ ማንኛውም ችግር ካለ ወደ እኔና እንኳን ወደ ሀገራችን መጣ ብሎ አስገባኝ። ሳልፈተሽ ምንም ነገር የለውም ገባሁኝ። መንግስተ ሰማያት ግን እንደዚህ የለም። ሌብል አያስገባም። የስም የህይወት ነው፣ የህይወት ነው። ክርስቲያን ነኝ ማለት አያስገባም። ሁልጊዜ እናገራለሁ፣ ክርስቶስ ሊመጣ በደጅ ነው። ማውጀው ለዘላለም በህይወት ይህንን ነው። ኢየሱስ በቅርብ ይመጣል። እኔ ስለ ምድራዊ ጣበቃለ ታ የሚለውን ህንፃ ይኖራል። የእኔ ስብከት አይደለም ይሄ። ቢኖራችሁ ደስታዬ ነው። ጌታ ይባረክ። ለአንድ ቀንም ምንም ችግር የለውም። ግን ይሄ አይደለም። ኢየሱስ በቅርብ ይመጣል። ተዘጋጁ። የመጨረሻው ፊሽካ ሊነፋ ነው። መላእክቶች የመጨረሻውን ወገኖቼ መለከት ሊነፉ ነው። እግዚአብሔር አይጠየቅም። የሚያስፈልገንም ነገር ሁሉ ምን አድርገዋል ይላል? ሰጥቶናል ይላል። የመጠበቁ ጉዳይ እኔና እናንተ ፊት ፈንታ ነው። ስለዚህ ዛሬ ጌታ ራስ ስንወስድ ጌታ ኢየሱስ ለኃጢአት ሞተልኛል ብቻ ሳይሆን ህይወቴን ማስተካክለዋለሁ፣ ትክክለኛ መስመር ላይ እቆማለሁ፣ ከዚህ በኋላ ይሄ እንዲህ ያለ ህይወቴን አይኖርም፣ ልትመጣ በደጅ አለ። የውሳኔ ህይወት እየወሰን ነው። የዝግጅት ሰከንድ ነው ሆነ ያለ ነው። የዝግጅት ደቂቃ ላይ ነው ያለ ነው። እግዚአብሔር ይርዳን፣ መንፈሱ ያንቃን። ወገኖች፣ የመዘናጋት መንፈስ በክርስቶስ ኢየሱስ ከቤተ ክርስቲያን ላይ ይነሳ። የመምጣቱ የመጠበቁ መንፈስ በክርስቶስ ኢየሱስ በላያችን ላይ ይፍሰስ። ያኔ ቤተ ክርስቲያን ስራዋን ትሰራለች። የውስጥ ስራ ሳይሆን የውጭ ስራዋን እስቲ በል ውስጥ የውስጥ ስራ ሳይሆን የውጭ ስራዋን ትሰራለች። ሰይጣን ስራን ወዴት ያመጣል? ወደ ቤተ ክርስቲያን ያመጣል። ቤተ ክርስቲያን ግን ስነቃ የውጭ ስራዋን ትሰራለች። እግዚአብሔር ወደዚህ ውስጥ ይክተተን። አሜን በሉ። ሲቆመን ጸልያለን። በመስቀል ላይ የተሰራልን ስራ ያስገኘ ብዙ ውጤት አለ። ከመለኮት ባህሪው ተካፋይ ሆነናል። ሃሌሉያ ሃሌሉያ። የመለኮት ተስፋ ተካፋይም ሆነናል። የመለኮት ኃይል ተካፋዮች ሆነናል። የጌታ ራስን ነው ዝም ብለህ ተሰብስበን ወራዊ ፕሮግራም እናደርገው አይደለም። የውሳኔ ህይወት እየወሰን ኑሯችንና አካሄዳችን እየመረመርን በዚህ በራቱ ባለቤት ፊት በጌታ ፊት ቅድም ስዘምር ነበረ። ኢየሱስ ምን አለ? አለሁ አለ። ይሄ እዚህ ባለው በክርስቶስ ኢየሱስ ፊት እዳችንን በመስቀል ላይ በከፈለው በናዝሬቱ በኢየሱስ ክርስቶስ ፊት ህይወታችን ልንመረምር ያስፈልጋል። የሰው ህይወት አይደለም መመርመር ያለብን።
ስለኔ አትጠየቁም፣ ስለራሳችሁ የምትጠየቁት። ስለናንተ አልጠ ስለራሴ ተጠየቃለሁ። ብዙ የምትጠየቅበት ነገር ለኔ ሊኖረኝ ያንን ነው ማስተካከል ያለብኝ። ጸልይ በጌታ ፊት ሳንዴ ቃን ጸልይ ወገኖቼ። እስቲ ራሳችን መርምረው በዚህ በከበረ አራት ፊት ስንል የተሰጠንን ድል በመስቀል ላይ ተሰራልን ስራ በማሰብ በዛ በተሰራው ስራ በተሰጠን በረከት እግዚአብሔርን ያከበርነው እንደገና በዚህ በተሰጠን ነገር ተጠብቀናል ወይ? ተጠብቀናል ወይ? የተሰጠን ነገር በስርዓት ይዘነዋል ወይ? በዛ ህይወት ውስጥ ነው ያለነው? ካልኖን ዛሬም ኢየሱስ ክርስቶስ እድል ይሰጣል። የሚያስችል ጸጋና መለኮታዊ ኃይል ይሰጠናል። ግን በእግዚአብሔር ፊት እውነተኞች እንሆን። ሃሌሉያ! መዘምራን ወደዚህ ትወጣላችሁ። ሃሌሉያ! ሃሌሉያ! እንጸልይ ወገኖቼ። በትክክል እግዚአብሔር ፊት በሩ ጋር እንደቆመ ሰው አንድ እግሩን አንስቶ ሁለተኛውን ሊረግጥ ወደ ውስጥ ሊገባ እንዳለ ሰው የመጨረሻ ደጃፉ ላይ እንደቆመ ሰው ራሳችን ያያየን በእግዚአብሔር ፊት እንሆን። ሃሌሉያ! ሃሌሉያ! ሪያረበሶ እንደረቢረበሮሽ ሰክሪ ያረበሶ ሩቦስ ሪያረበሽ ሪያረበሶ በሩቦስ። ጌታ ሆይ የኔን ልብ ታያለህ። ጌታ ሆይ ማንነቴን ታያለህ። እግዚአብሔር ካንተ ፊት ይሰወር እግዚአብሔር ሆይ አላህ እንዳደስ illa habur rabasiri kiriyara bashiri rabasunduru riyara bashiri illa habu sti bezi ust and tiyake tayekallu geta yesus christos bemesqalla yemotew letqi sewoch aidellem le sewoch hullu no le sew lij le tebal waga kaflwal ዋጋ መከፈሉ ብቻ ወደ መንግስተ ሰማያት አስገባም። የተከፈለ ዋጋ ለኔ ነው ብሎ መቀበል ግን ከሰው ይጠበቃል። የተከፈለው ዋጋ ደረሰኝ መያዝ ከሰው ይጠበቃል። ይሄ ደግሞ ይሄንን ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ በመቀበል ወደ ህይወት በመጋበዝ ይሄንን ማረጋገጫ ማግኘት ይችላል። ከዚህ ከመጨረሻው ከክፉ ዓለም ለማምለጥ የዘላለም መንግስት ለመውረስ ይሄን ተስፋ ለመውረስ ይሄንን የሞተውን ኢየሱስ ክርስቶስን አምላኬና ዳኜ አድርጌ ቀበላለሁ ማለት ያስፈልጋል። ይሄን ውሳኔ በህይወቱ ያለወሰነ ሰው ይኖር ይሆን? አይ ነገ ተነጎዳ የሚል ሰው ወንድሜ እህቴ፣ አንድ ደቂቃ ያንተ የሆነች ነገር የለችም። ያንቺ የሆነች ነገር የለም። የመዳን ቀን አሁን ነው። ይሄን ጌታ ኢየሱስ ክርስቶስ ወደ ህይወት በመቀበል በማስገባት አዳኝ በማድረግ የዘላለም ህይወት ማግኘት ይቻላል። ከዘላለም ሲኦል እሳት ማምለጥ ይቻላል።
ይሄን ውሳኔ ያልወሰነ ሰው ካለ ማንንም ሳያፍር መጽሐፍ ቅዱስ ይላል ሰውን የሚፈራ የተረገመ ይሁን። ሰውን መፍራት ወጥመድ ነው። ከዚህ ወጥመድ አምልጡና ለዚህ ለሚያስመልጣችሁ ጌታ እጃችሁን ስጡ። ይሄን ጌታ አቀበለዋል የሚል ካለ ይሄ ውሳኔ ያልወሰደ ካለ እጁን ከፍ አድርጎ ያሳይ። አንድ ነገር ለማድረግ ነው፣ አብሮ ለመጸለይ ብቻ ነው። መንግስተ ሰማያት የሚያስገባው የክርስቶስ ኢየሱስ ደም ነው። ይሄ ውሳኔ ያልወሰነ ሰው ካለ እጁን ከፍ አድርጎ ያሳይ። ካለ ጌታን ያልተቀበለ ያልወሰነ አትፍሩ። ካላችሁ ሃሌሉያ ከሌለ ቀጥላለን። I'm not afraid.
Nice.